በአሁኑ ጊዜ በኢትዮጵያ የተሰጠ ባለው የኮቪድ-19 ክትባት ዘመቻ ዙሪያ ሆናል። ክትባቱ ከ18 ዓመት በላይ ለሆኑ ሰዎች እንዲሁም ደግሞ ባለም ጤና ድርጅት ምክር ሐሳብ መሰረት ፋይዘር የተሰኘውን የቫይረሱን ክትባት ከ12 ዓመት በላይ ለሆኑ ልጆች እየተሰጠ እንደሆነ የጤና ሚኒስቴር ይገልጻል። ዩንና ታዲያ ክትባቱን ነፍሰጡርና የሚያጠቡናቶች መከተብ አለባቸው ወይስ የለባቸውም በሚለው ላይ እርግጠኛ ያለመሆንና ግራ የመጋባት አጋጣሚዎች መኖራቸውን ታስበናል። የነና ታያጅ ጉዳዮችንም አንስተን የጤና ሚኒስቴርን መላሽና ማብራሪያ ጠይቀናል። ዝርዝር ዘገባው የሃና አብደታ ነው፣ እንደሚከተለው ተነግራናለች። በሀገራችን ኢትዮጵያ የኮቪድ-19 ክትባት በዋናነት በጤና ሚኒስቴር አስተባባሪነትና በአጋር ድርጅቶች ድጋፍ ለህብረተሰቡ እየተሰጠ እንደሆነ ይታወቃል። እስካሁን ከ6.2 ሚሊዮን ዶዝ በላይ የኮቪድ-19 ክትባት ለህብረተሰቡ እየተሰጠ ሲሆን በዓለም አቀፍ ደረጃ እውቅና ያላቸውና በተለያዩ ሀገራት በስፋት እየተሰጡ ያሉትን የአስትራዜኒካ፣ ሲኖፋርም፣ ጆንሰን ኤንድ ጆንሰን እንዲሁም በቅርቡ ደግሞ ፋይዘር የተባለውን ክትባት ወደ ሀገር በማስገባት ክትባቱን እየሰጠ መሆኑን የጤና ሚኒስቴር ይገልጻል። የክትባቶቹ ውጤታማነትን በተመለከተም የተለያዩ ሀገራት ተሞክሮ የታየ ስለመሆኑ የተነገረ ሲሆን ኮቪድ-19ን እንደሚከላከሉና በቫይረሱ የተያዘን ሰው ለአስከፊ ህመም የመጋለጥ እድሉን እስከ 95% እንዲሁም የሞት መጠንንም በእጅጉ እንደሚቀንሱ የታመነባቸው ናቸው ተብሏል። ይሁን እንጂ ክትባቶቹ በነፍስ ጥሮችና በሚያጠቡ እናቶች ላይ ያለውን ውጤታማነት በተመለከተ ጥናቶች እንዳልተደረጉ ከጤና ሚኒስቴር የእናቶችና ህጻናት ጤና ምክትል ዳይሬክተርና የብሔራዊ ክትባት አስተባባሪ ኮሚቴ አቶ ዮሐንስ ላቀው ሰምተናል። ጥናት አይደረግ እንጂ ታዲያ የዓለም አቀፍ የክትባት ተመራማሪዎች ግን የክትባቶቹ ንጥረ ነገሮች ላይ ተመስርተው ምክረ ሐሳባቸውን ማስቀመጣቸውን ያመለከቱት ጥናት ስላልተጠና ይሄን ያመጣል ተብሎ ባይነገርም ግን ከክትባቱ ባህሪዎች የክትባቱ ንጥረ ነገሮችን ተነስተው ጉዳት አያመጣም የሚል ሪኮመንዴሽኖች አሉ። ብትከተብ ያላትን ጠቀሜታ ማየት ያስፈልጋል። ለምሳሌ ኮቪድ ይዞኝ ከምሰቃይ ህክምናው ደግሞ በጣም አስቸጋሪ ከመሆኑ አንጻር ተከትቤ ምናልባት ማላቀው የጎንዮሽ ጉዳት ቢመጣ ወይም ችግር ቢመጣ እቀበለዋለሁ ብላ አምና ከሐኪሟ ጋር ተመካከራ ከወሰነች መውሰድ ትችላለች። በተለይ ደግሞ ለኮቪድ ተጋላጭ የሆኑ ሰዎች እድሉ እንዳለ መገመት አለባቸው። ግን ሪስክ የሌላቸው ተጋላጭነታቸው በጣም ዝቅተኛ ከሆነ ያንን አይተው መወሰን ይችላሉ። በተመሳሳይ የምታጠባ እናትም ለቫይረሱ ካላት ተጋላጭነት አኳያ በመመልከት ክትባቱን ለመውሰድ መወሰን እንደምትችል የጠቆሙት አቶ ዮሐንስ ከክትባቱ አሰራር አንጻር ግን በክትባቱ ሳቢያ ወደ ልጁ የሚሄድ ነገር እንደማይኖር ነግረውናል። የተዳከመ ግን ህይወት ያለው ገብቶ ምንም ችግር የማያመጣ ሆኖ የሚሰሩ አሉ። ሌላ ደግሞ ኢንአክቲቬትድ ሙሉ ለሙሉ ትገዩና ቫይረሱ ይሞትና ከላው ላይ ፕሮቲኖችን ትወስጃለሽ። ከዛ ሌሎች የሚጨመሩ ቅመሞች አሉ፣ ኢሚኒቲውን በደንብ እንዲያሳድግ ማለት ነው። አሁን የኮቪድ ክትባት እዛ ዝርያ ውስጥ ነው ያለው፣ ኢንአክቲቬትድ የሚባለው ውስጥ ማለት ነው። ቫይረሱ አይደለም። የክትባቱ የተሰራበትን እንትን እናውቃለን። የሞተ ፕሮቲን አጁቫንትስ፣ እነዛ ቅመሞቹ ተጨምረው ነው የተሰሩት። እነዚህ ደግሞ ገብተው የሚራቡ ነገር አይደሉም። ገብተው ሰውነታችን ልክ መከላከያ ነገር እንዲያመነጭ ተደረጉ እንጂ ገብተው ሰውነታችን ውስጥ ተራብተው ምናምን ኮቪድ ፈጥረው ምናምን ወደ ጡት ወደ ጽንስ ምናምን የሚሄድ ነገር የለም። ይህ በእንዲህ እንዳለ የኮቪድ-19 ክትባትን ወስዶ በቫይረሱ የሚያዙ ብሎም ህይወታቸው የሚያልፍ ሰዎች እንዳሉ የሚሰማ ሲሆን ይህን መነሻ በማድረግ በሀገራችን ያለውን የክትባቱን ውጤታማነት በተመለከተ ጥያቄ ያነሳንላቸው አስተባባሪው ተከታዩን መልሰዋል። ተከትቦ ኮቪድ ሊይዘው የሚችል ሰው እንዳለ ታውቂያለሽ፣ እድሉ እንዳለ ማለት ነው። እኛ የምናየው እንደ ማህበረሰብ ነው። ለምሳሌ ከመቶ ሚሊዮን ህዝብ ውስጥ ወይም ከመቶ ሰዎች ውስጥ ኮቪድ ይዞት የሚሞተው ሰው ብዙ ሆኖ እያለ ከትበሽ ደግሞ በጣም አወርደሽ ወይ አንድ ወይ ከዛ በታች ቁጥር የሚሞት ከሆነ ውጤታማ ነው ክትባቶቹ ማለት ነው። አሁን የሞቶቹን ሁኔታ ማጣራት ያስፈልጋል። አሁን ሰዎች የሚያዩት ክትባት ተከትቧል፣ ሌላ እኮ ተጓዳኝ ብዙ ያላቸው ሰዎች አሉ። ስለዚህ የሞት ምክንያት መጠናት አለበት፣ መጀመሪያ ደረጃ ከክትባቱ ጋር ለማያያዝ ማለት ነው። እንደዚህ አይነት ነገሮች እስካሁን ብዙ አልገጠሙንም። እኛ ሞት ሊኖር ይችላል፣ ግን ሲጣራ ከክትባቱ ጋር ምንም ግንኙነት እንደሌላቸው ነው የሚያሳዩት። በመሆኑም በአሁኑ ጊዜ የኮሮና ቫይረስ ክትባት በሀገራችን በዘመቻ መልክ እየተሰጠ በመሆኑ ማህበረሰቡ ፍርሃትን በማስወገድ እንዲሁም ላለመከተብ የሚያስቀምጣቸውን ምክንያቶች ወደ ጎን በመተው ወስኖ እንዲከተብ በጤና ሚኒስቴር የእናቶችና ህጻናት ጤና ምክትል ዳይሬክተርና የኮቪድ-19 ክትባት አስተባባሪ የሆኑት አቶ ዮሐንስ ላቀው መክረዋል። ሪፖርት የሚደረጉት የጎንዮሽ ጉዳቶች በጣም ትንሽ ናቸው።
መከላከሉን ደግሞ የመከላከሉ ጥያቱን ደግሞ ህንድ ላይ የነበረውን ቀውስ እንዴት እንዳቆማ አይታችኋል። ከሃይማኖት አባቶች ስለ ክትባትና ሃይማኖት የሚያገናኛቸው ነገር የለም ነው ያሉን። እንግዲህ ይሄንን ለህብረተሰቡ ነው የሚመጣው። ዲፎቢያ ነገር ያላቸው ሰዎች እያየን ነው አዲስ አበባ ውስጥ ማን ሰሞኑ በዘመቻው ጊዜ ኮቪድ ቪሩስ ቢታመም ስንት መርፌ እንደሚወጋ ማሽን ላይ ሆነ ሲባል ቀላል ነው መስልሽ የሆነ እንትን አይደለም። በዚህ የሚገባው ቱቦ እስከ ሳምባ ሄዶ ምን ያህል ፔይንፉል እንደሆነ ለሰዎች በአንስቴጃ ጭምር ነው የሚሰጠው። ይሄንን ከተረዳ እቺን መታከል መርፌ ያውም ጡንቻ ላይ ተወቅቶ ምን የሚያመጣው ነገር አለ? ሾክም እኮ ይጭርሻል፣ መርፌም እኮ እጅሽን ይወጋሻል፣ የሆነ ነገርም ይወጋሻል። ከዛ የዘለለ አይነት ህመም የለውም። ስለሆነ ያንን ታሳቢ አድርገው ወደ ክትባት እንዲሄዱ ነው አሁንም እንመክረው። የኮቪድ-19 ክትባት ከ18 ዓመት በላይ ለሆኑ ዜጎች እየተሰጠ ሲሆን ፋይዘር የሚሰኘው የዚሁ ቫይረስ ክትባት ደግሞ በዓለም ጤና ድርጅት ምክረ ሀሳብ መሰረት ከ12 ዓመት ጀምሮ ላሉ ልጆች መስጠት እንደተጀመረ ተነግሯል። ይህ ሆኖም ካሉት የኮቪድ-19 ክትባቶች ውስጥ ልጆች ላይ ያለው ውጤታማነትና የጎንዮሽ ጉዳት መጠን የተጠናለት ይኸው ፋይዘር የተሰኘው ክትባት በመሆኑ ነው መባሉን ከጤና ሚኒስቴር ሰምተናል። የሆነ ሆኖ ታዲያ አሁንም የአፍና የአፍንጫ መሸፈኛ ማድረግና ሌሎች የኮቪድ-19 መከላከያ መንገዶችንም ተግባራዊ ማድረግን መዘንጋት እንደማይገባም ሚኒስቴር መስሪያ ቤቱ አሳስቧል።